አንድ የሲዳማ ወንድ ከብርሃን ፍቅር ቅጽ 1 ደበበ ሰይፉ በ1964 ዓመተ ምህረት እንደጻፈው አዲላንቃሙ አንድ የሲዳማ ወንድ ብርማይቱ ጨረቃ የብርሃን ጠበላ አፍልቃ ተፈጥሮን ስታጠምቃት እንደገና ስትወልዳት ነፍሱ በቀሰታ በበረዶቹ ሲመታ አዲላንቃሙ ጦሩን ከጎኑ አጋድሞ ያስተውላል እንደነገሩ አሽቆልቆሎ ከስሩ እንደዘበት አፈርሳታ የቆሙበቱን የእንሰት ጭስ ይጨሳል አልፎ አልፎ ለአዲላንቃሙ እየተዳፈነ ነው ቀቅለው በቅቤ ጠገበውን ብልኮን ገለጥ እንደማድረግ ብሎ ሆዱን ሊያሻሸው እንዲርበው መልሶ ተወው ብርድ ነከስ ቢያደርገው ከዛም ታየው ባይምሮ እንደደቅል ደስ እያለው ሶስቱ ሚስቶቹ ሲመጠመጡ የሱን ጉሮሮ ሊያጣፍጡ በልቡ አዳመጠ ሲመታ የያንዳንዱ ልብ ድርብ ሽቅብ እኔ ጋር ነው የሚያደር ዛሬ ማታ አዲላንቃሙ የዘውትር ጭምቱ ቀልድ ሲለው ብልሃቱ ካልፎ አልፎ አንድ ለት እየከፋ እንደመዝናናት ወደ ጎጆአቸው ተጉዞ ሚስቶቹ ይመጣል አዞ ራት እንዲበስልልኝ አዳሪን እመጣለሁ ታዲያ እንደዛሬ ብርማይቱ ጨረቃ የብርሃን ጠበል አፍልቃ ተፈጥሮን ስታጠምቃት እንደገና ስትወልዳት ንፋሱ በቀስታ በበረዶቹ ሲማታ ካፋፉ ላይ ቁጭ ብሎ ጭሱ ሲወጣ ተጥመልምሎ እያየ ፈገግ ይላል ከትከት ብሎ ይስቃል ወንድ የመሆን ጽድቅ ይካባል ያደንቃል ደሞም ይፈልጋል ማወቅ ማረጋገጥ መግኖ እንደሰጠው ማንም እንዳይነፍገው ለያንዳንዷ ሰዓት በያንዳንዱ ሌሊት 3 ሴት ከ3 ራት እግራቸውን ታጥበው በቅቤ ተሻሽተው በጥልቴ ቆጮን በጮጮ ወተቱን አምረው ሲጠብቁት ሲያውቀው ሶስትንም አፍቅሮ ግን አንዷ ጋር አድሮ ባንዲት ሴት ተሰልባያች ሲሌት ሌላው ላያገኘው ግን እንደተመኘው ማደሩ ትዝ ሲለው መብቱ እየተሰማው እንደዛሬው ብርማይቱ ጨረቃ የብርሃን ጠበላ አፍልቃ ተፈጥሮን ስታጠምቃት እንደገና ስትወልዳት ነፍሱ በቀስታ በበረዶቹ ሲመታ ካፋፉ ላይ ቁጭ ብሎ ጭስ ሲወጣ ተጥመልምሎ ከትከት ብሎ ይስቃል ወንድ የመሆንን ጽድቅ ይካባል ያደንቃል እንደዛሬው ሞቅ ሲለው ልቡ ይሳካለት ይሁን ያቀደው በቅርቡ አንዲት ጎጆ ነገር ጥቂት ቀን ሸፍሽፎ አንዲት ጊደር ቢጤ ገዝቶ ወይም ዘርፎ 4 አድርጎ መብቱን ማጎልበቱ ቀልዱን ማፋፋቱ ደበበ ሰይፉ በ1964 ዓመተ ምህረት አዲላንቃሙ አንድ የሲዳማ ወንድ በሚል የጻፈውን ግጥም ነበር ያነበብኩላችሁ